سلام عليكم كويتاشوال يه يوكب جبتا يه يوتيوب شانالنا بزي يوتيوب شانال لنان تا يمي تاكمو ديم دغمو استمر ناتشو من لاچو حسابوچو ود نانتا ناقربالنا مالتنو زاري يمنگنيو معراف 3 يمچرشاو كفل لاي نگنيالا مالتنو كزي بفيت يسراناچو فيديوچن معراف 1 نا معراف 2 يه 5ኛ كفل حساب تمرت بنانتا تياقي مسرت سرچي بزي يوتيوب شانال لاي تاگنيالاچو زاري اندنگركواچو يمچرشاو كفل አስሪዮሻይ ቁጥሮችን እንዴት አድርገን እንደምናካፍል እዚህ ጋር እንመለከታለን ማለት ነው። እጅግ በጣም ቀላል ነው። ይሄንን በምትመለከቱበት ሰዓት ወይም ይሄን በምታዩበት ሰዓት ስክሪፕቶና ዶክተር ከጃቹ አይለኝ። እጅግ በጣም ቀላል ነው። ወደዛ ከመሄዳችን በፊት ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ እንዲሁም ሼር ማድረጋችሁን አዘንጉ። አብረን ነው እዚህ ጋር እንደምትመለከቷቸው አስሪዮሻይ ቁጥሮችን እንዴት አድርገን ማካፈል እንዳለብን በቀላሉ ነው ማሳያችሁ ማለት ነው። እጅግ በጣም ቀላል ነገር ናቸው። እዚህ ጋር እንደምታያቸው 0.4ን ለ0.2ን እንዴት አድርጋችሁ ማካፈል አለባችሁ የሚል ሐሳብ እናያለን። በመጀመሪያ ምንድነው የምታረጋጓቸው? እነዚህ ሁለቱም ክፍልፋዮች ይሄ አሚን አስሪዮሻይ ቁጥሮች ማለት ነው። ይሄኛውንም ወደ ክፍልፋይ መቀየር ነው። እንዲሁ በተመሳሳይ መልኩ ደግሞ ይሄኛውንም ወደ ክፍልፋይ መቀየር ነው። ወደ ክፍልፋይ ከቀየርናቸው በኋላ ከዚህ በፊት በሰራሁት ምሳሌ መሰረት ክፍልፋዮችን እንዴት አድርገን እናካፍላቸዋለን የሚለውን ሐሳብ ላይ እንደርሳለን ማለት ነው። ከኔ ጋር እንድትሆኑ በትህትና ጠይቃችኋለሁ። ምንድነው እናረጋው? 0.4 እኩል ይሆናል 4 10ኛ ነው የሚሆነው። ምክንያቱም ከነጥብ በኋላ ያለው ቁጥር ብዛቱ አንድ ስለሆነ ነው። እና 0.2 ደግሞ በተመሳሳይ መልኩ 2 10ኛ ነው የሚሆነው። ከዛ በኋላ ምንድነው እናረጋው? 0.4 ማለት 4 10ኛ ነው። እንዲሁም ደግሞ 0.2 ማለት 2 10ኛ ነው። እጅ በጣም ቀላል ነገር ናቸው። ከዛ ምንድነው የምታረጋጉትኝ? 4 10ኛ ሲካፈል ለ 2 10ኛ እናረጋለን። እንዲካረጋችሁ በኋላ ምንድነው የምታረጋጉትኝ? እንደዚህ ቁጥሮች በሚያጋጥማችሁ ሰዓት 4 10ኛ ሲባዛ በ 10 ሁለተኛ ታረጋላችሁ። እዚህ ጋር ያለው በግልባጩ ነው ምናባዛው ማለት ነው። ከዚህ በፊት በሰራሁት ቪዲዮ እንደዚህ አይነት ቁጥሮችን እንዴት አድርገን እንደምናካፍል ክፍልፋዮችን እንዴት አድርገን ማካፈል እንዳለብን ከዚህ በፊት በሰራሁት ቪዲዮ ታገኛላችሁ። ከዛ በኋላ ያለው ነገር ምንድነው የምታረጉትኝ? እነዚህ ቁጥሮች ይሄን በዚህ ታባዛላችሁ። ያ ማለት ሁለቱንም ላቅሎቻቸውን 4 ሲባዛ በ10 እንዲሁም ደግሞ ታቱ ጋር ትመጣላችሁ 10 ሲባዛ በ2 ታረጋላችሁ። ከዛም በኋላ ይሄን በዚህ ብታባዙት 40 ይሰጣችኋል። ሲካፈል 10 ደግሞ በ2 ስታባዙት 20 ነው የሚሰጣችሁ። ስለዚህ 20 ነገር ለ 40 ነገርን ለ20 ሰው በምታካፍሉበት ሰዓት የሚደርሳችሁ 0 በዚህ ታጣፋላችሁ። ስለዚህ 2 ሲካፈል 4 ሲካፈል 2 መልሱ ስንት ነው? 2 ነው። በጣም ቀላል ነገር አያችሁት? እንዴት እጅግ በጣም ቀላል እንደሆነ ከዚህ ቪዲዮ ላይ ለማስረዳት ሞክራለሁ። ምናልባት እዚህ ጋር ስትመለከቱት ይሄንን ጥያቄ 0.4 ነገርን ለ0.2 እንዴት አድርገን ማካፈል እንችላለን የሚለው ነገር እንደዚህ ጠቂ ሲመጣባችሁ በቅድሚያ ምንድነው የምታረጉትኝ? እነኚህ አስሪዮሻይ ቁጥሮችን ወደ ክፍልፋይ መቀየር ትችላላችሁ። በተመሳሳይ መልኩ ደግሞ ይሄኛውንም ወደ ክፍልፋይ መቀየር ትችላላችሁ። ከዛ ወደዚህኛው ክፍልፋይ ከተቀየረ በኋላ 0.4 ማለት 4 10ኛ ሲሆን 0.2 ማለት ደግሞ 2 10ኛ ነው የሚሆነላችሁ። ከዛስ በኋላ ምንድነው የምታረጉት? እነኚህን እንደዚህ መካፈል እንዴት ካለባችሁ ያ ማለት 4 10ኛ ሲካፈል ለ2 10ኛ ታረጋላችሁ። ስለዚህ በማካፈል ጊዜ ደግሞ ማካፈል የማባዛት ግልብጥ ስሌት ስለሆነ 4 10ኛ ሲባዛ በዚህኛው ግልባጭ ታረጋላችሁ። ተገልብጦ ማለት ነው ግልብጣችሁን የምታባዙት በ10 ሁለተኛ ታረጋላችሁ። አሁን ምንድነው ሁለት ክፍልፋዮችን ማባዛት ነው የሚሆነላችሁ። 4 ሲባዛ በ10 40 ይሰጣችኋል። እንዲሁም 10 ሲባዛ በ2 ደግሞ 20 ነው የሚሰጣችሁ። 40 ነገር ለ2 ሰው ስታካፍሉ ለ20 ሰው ስታካፍሉ ማለት ነው ምንድነው የሚሰጣችሁ? 2 ነው። ያ ማለት የዚህኛው ውጤት ስንት ይመጣል ማለት ነው? 2 የለን ሰራላችሁ። እናንተ ደግሞ የሐመርዋን ሰራላችሁ ወይም ደግሞ ተጨማሪ ጥያቄ ይሰጣችኋል። ሳስረዳም ማለት ያልገባችሁ ነገር ካለ ግራ ማለት ትንሽ ግራ ተጋባችሁበት ነገር ካለ ኮሜንት ላይ አስቀምጡልኝ። እንዴት መስራት እንዳለበት ተጨማሪ ቪዲዮ እንሰራለን። ለ የለ ጥያቄ ሰንሰራ ስንት ነው የሚለን? 0.48 ሲካፈል ለ0.8 ነው። ልክ ቀደም እንደነገርኳችሁ 0.48ን ወደ አስሪዮሽ ወደ ክፍልፋይ መቀየር አለባችሁ።
እንደዚህ ያሉ ቁጥሮች ደግሞ ወደ ክፍል ፋይል እንዴት እንደሚቀየሩ ከዚህ በፊት በሰራሁት ቪዲዮ ታገኛላችሁ በዚህ ዩቲዩብ ቻናል ማለት ነው። ይሄኛው ከነጥብ በኋላ ያሉ ቁጥሮች ብዛት ስንት ናቸው? 2 ናቸው። ስለዚህ ይሄ ወደ ክፍል ፋይል ሲቀየር ማለት ነው በተመሳሳይ ነው የምንቀይራቸው። ይሄንን 48 መቶኛ ነው የሚሆነው ሲካፈል እዚህ ጋር ደግሞ 8 10ኛ ነው የሚለው 8 10ኛ ነው ወደ ክፍል ፋይል ሲቀየር። ነገር ግን ተመሳሳይ ታህት እንደሆነ ከተፈለገ ይሄኛውንም ሲባዛ በ10 እናደርጋለን። ታህቱንም በ10 እናባዛ ይሄ በዚህኛው እናባዛው 80 ይሰጣቸዋል። ታህቱ ጋር ደግሞ 100 ይሰጣቸዋል ማለት ነው። ስለዚህ 0.8 ይሄኛው 0.8 ነው ማለት ነው። 0.8 ማለት 80 መቶኛ ነው የሚሆነው ሲካፈል ለ80 መቶኛ ታደርጋላችሁ። ከዛ በኋላ ምን ታደርጋላችሁ? 48 መቶኛ ሲባዛ በመቶ 80ኛ ታደርጋላችሁ ማለት ነው። ከዛ በኋላ እዚህ ጋር ይመጣላችሁ ውጤት አለ። ይሄንን 100 በመቶ ታጣፋላችሁ። እንደዚህን ቁጥሮች ሲመጣላችሁ ታህቱና ለአሉ ጋር ሁለት ተመሳሳይ ቁጥሮች የሚኖራችሁ ከሆነ እንደዚህ ታጣፋላችሁ፣ 100 በመቶ ታጣፋላችሁ። ከዛ 48ን ለስንት ታካፍላላችሁ? ለ80 ታካፍላላችሁ። ወይም ደግሞ ይሄን ቁጥር ማቀናነስ ትችላላችሁ ማለት ነው። በሁለት በሁለት ስታረጉት 24 40ኛ ይመጣላችኋል። ወይም ደግሞ 12 20ኛ ይሰጣችኋል። ወይም ደግሞ ይሄ ቁጥር እንደገና ስታቀናነሱት ስንት ይመጣላችኋል? ይሄንን በአራት አራት ስታረጉት በአራት 3 ይመጣል። በአራት 5 ይሰጣችኋል። ስለዚህ ይሄን ቁጥር አካፍሎ እንደማስቀመጥ ወይም ይሄኛው ቁጥር ተካፍሎ ሲቀመጥ 0.6 ነው የሚሰጣችሁ። በጣም ቀላል ነገር ነው። ስለዚህ 0.48ን ለ0.8 ስታካፍሉ የሚገኘው ውጤት ስንት ነው? 0.6 ይሰጣችኋል። ያ ማለት 3 ነገር ለ5 ስታካፍሉ ወደ 0.6 ይጠጋጋል ማለት ነው። አሁን የሰራሁላችሁ እጅግ በጣም ቀላል ጥያቄዎች ናቸው። አሁን በሰራሁት ምሳሌ መሰረት እናንተ ይሄን ቪዲዮስ ካያችሁ ድረስ ምን ያህል እንደገባችሁ ራሳችሁን ለማወቅ ወይም ደግሞ ራሳችሁን ለመገምገም ከፈለጋችሁ የሐመሩሃን ጥያቄ መስራት ትችላላችሁ። የሐመሩሃን ጥያቄ ልትሰሩ ምንድነው የምታደርጉት? 1.2ን ወደ ክፍል ፋይል መቀየር ትችላላችሁ። ከነጥብ በኋላ ያለው እነዚህን ቁጥሮችን ወደ ክፍል ፋይል ስትቀይሩ ምን ታደርጋላችሁ መሰላችሁ? ሐመሩሃ ላይ ያለው 1.2ን ወደ 10ሎሽ ወደ ክፍል ፋይል ቀይሩት። ያ ማለት 12 10ኛ ይሰጣችኋል። 0.4ም ወደ ክፍል ፋይል ስትቀይሩት አራት 10ኛ ነው የሚሰጣችሁ። እጅግ በጣም ቀላል ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ እንዲሁም ላይክ ማድረጋችሁን አዘንጉ። ምናልባት ይሄንን ሳስረዳ ያልገባችሁ ነገር ካለ ኮሜንት ላይ አስቀምጡልኝ። ወላጆች እንዲሁም ይሄን የምታዩ ቪዲዮን የምታዩ ወላጆች ልጆቻችሁን ጠንካራ ጎበዝ ተማሪ እንዲሆኑ አግዟቸው። ከእናንተ ጋር የነበርኩት እኔ መምህር መለስ አሰፋ ነኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሁላችሁም ቸር ሰንብቱ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አዘንጉ።